السلام عليكم ورحمة الله وبركاته. أهلا وسهلا ودوش انديت ما تشوف سلام ما تشوفي أسك أدمي بمجمرة يتوبين سبسكرايب ما درقن لا ترسو سبسكرايب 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 أرقل لين مكنياتم أن أنت سبسكرايب بادر رقات شو كتر أن يمدو مولي لا سبسكرايب أن دي أسترقي لي لا لي لا سرا يجي الله شو بكلا لون سمونا بدن ب እየታጠብኩ ነው አዳዲስ ስራዎችን እየሰራሁ ነው ለዛ ነው ጥፍት ያልኩት ኢንሻአላሁ ተዓላ በጣም ቆንጆ የሆኑ በአሪፍ ሐሳብ ጥሩ መልእክቶችን ያዘሉ የሆኑ ስራዎችን ከቆንጆ ቪዲዮ ክሊፕ ጋር ጥራቱን በጠበቀ ቪዲዮ ክሊፕ ይዤላችሁ ብቅ እላለሁ በአላህ ፍቃድ ይመማር ማስተማሩ ይቀጥላል ማለት ነው በዚህ ለየት ባለው የዳዋ መልእክት ማስተላለፊያ ዘርፍ ብዙ ነገሮችን ትሰማላችሁ ዛሬ አንዳንድ ነገሮችን ሹክ ልበላችሁ አሁንም በመሃል ሰብስክራይብ ማድረግ አትርሱ ሰብስክራይብ ሰብስክራይብ አድርጉልኝ ለሌሎችም ማሳውቁልኝ አዲስ ዩቲዩብ ቻናሌ ነው በዚህ ቻናል ላይ የራሴን ዩቲዩብ የራሴን ስራዎች ብቻ ያገኛሉ ኢንሻአላህ ወደ ሐሳቢ ስመለስ ይቅርታ ይህ የዳዋ ሲስተም አሁን ያለበት የዳዋ ሲስተም ሐቂቃ ለመናገር በጣም ለየት ያለና ሰው በቀላሉ ሊቀበለው የሚችል እየተዝናና ራሱን እያዝናና ሊማርበት የሚችል የሆነ አንድ የዳዋ ሲስተም ነው ለሰዎች በተለያየ መንገድ ዳዋ ልናደርግ እንችላለን በተለያየ ለምሳሌ ኡስታዞችን ብናነሳ ዳዓዮችን ማለት ይችላል እነሱ በተለያየ መልኩ ዳዋ ያደርጋሉ እና ሰጥሮና ሙንሺዶች ጋር ስንመጣ ደግሞ በዜማ ዳዋ ያደርጋሉ ማለት ነው። ምንም የተለየ ነገር የለውም በነብዩ አለይሂ ሰላም ጊዜም ሲደረግ የነበረ ነገር ነው አንዳንድ ሰዎች ላይ ጥያቄ የሚፈጥሩ ነገሮችን ዝም ብለው የማስነሳት ነገር አለ ምንም በጀታም የለውም ሁሉንም ዑለማዎች መጠየቅ ይቻላል እነዛ ሰዎች የሚተስማሙበት ነገር ነው ምንም ከሸሪዓ ያልወጣ ነገር አይሁን እንጂ ያን ያህል ለማለትም ጉዳት የሚያስከትል ወይም ጥፋት የሚያስከትል ነገር የለውም ባይሆን መነሳሳቱ ነገር ይኖራል ፐርፌክት አይደለንም እናጠፋለን መነሳሳታለን ከእናንተ ምክር እንፈልጋለን አስተያየታችሁን እንቀበላለን አንድ ሰው ሐሳብ ሲሰጠው ያን ሐሳብ ይቀበልና ሙሉ በሙሉ ላይወስደው ይችላል የተወሰነውን ፐርሰንት ከራሱ ሐሳብ ጋር ይሆናል አይሆንም የሚለውን አመዛዝኖ ከዛ በኋላ የራሱን ውሳኔ ሊያደርግ ይችላል እና በነሽዳ ስራዎቻችን ላይ ብዙ ኮሜንቶችን እናያለን እንሰማለን ወደ ራሴ ልሰደውና ሰማለሁ አያለሁኝ እቀበላለሁኝ ጥሩ የሆነውንም መጥፎ የሆነውንም አያለሁኝ ሁሉም ስለሚያበረታታይ ማለት ነው ኢንሻአላሁ ተዓላ ባጭሩን ካልኩኝ በቂ ነው ኸይር ከዛ በተረፈ እስቲ አንድ ነሽዳ ልጋብዛችሁ يا رسول الله يا حبيب الله خير خلق الله يا ابن عبد الله يا رسول الله يا حبيب الله خير خلق الله يا ابن عبد الله سلام لانتو يا الله ملك تنيا يتلاكو لا عالم مدنيا لفترتات هونو بأزنتي شلمونو الله يلاكوتي شلمونه الله يلاكوت سنتو تفا عاليز بلو ينتون وبقودانا اجرشاو عمار اللي تزلكو ودا جنة يا رسول الله يا حبيب الله خير خلق الله يا ابن عبد الله
Ya Resulallah, ya Habiballah, khayru halqillah, ya ibn abdillah. Zakumullah khayr. ይህን ቪዲዮ ከወደዳችሁልኝ ለሌላ ስራዎችን ማበረታቻ እንዲሆነኝ የምትሹን የምትፈልጉ ከሆነ ሰብስክራይብ ማድረጉን አትርሱ። ሰብስክራይብ ሰብስክራይብ ሰብስክራይብ። ሁላችንም ወዳችኋለሁ። ሰላም አለይኩም ወረህመቱላህ ወበረካቱሁ።